ባለፈው ሳምንት በውርስ ለማኪ አንተን ኃላፊነት አልሰጣህም? ወደፊት እኔ በድርጅት ውስጥ የሚኖረኝ ሚና አነስተኛ። ማኪ ቦታው አይገባትም ለሱ ውስጥ። አንድ ሰው እንድትከታተልልኝ ይፈልጋለሁ። ባለሽ ነው? እሱ ማወቅ አይጠበቅብህ። ከሰው እጪ የት እንደሚሄድ ማወቅ ፈልጋለሁ። እስኪ ስላንተ ንገረኝ። ህይወቴ ብዙ የሚነገር ነገር የለውም። ያው ብቻኛ ልጅ ነኝ፣ አባቴንም አላውቀውም። ድንገት የተናደድክ መስሎኝ ነበር። ጋሼ ደግሞ የፈለገውን ነገር ማድረግ ይችላል። እውነት ለመናገር ቦታውም ላንቺ ይገባሻል። በደም የማይገናኝ ዘመድም ቢሆን የእሳቸውን ድርሻ መውሰድ ይችላል። ግን እሱም ቢሆን ሊያሳስቦት አይገባም። የሚቀጥለው ሳምንት ቤተሰቦቼ ቤት ለራት መምጣት ትችላለህ? ከአባዬ ጋር የምናወራው ነገር አለ። እሺ፣ እችላለሁ። ጥሩ። ኤማ፣ ቀስ። ለነገ ማታ ለመድገኩ የትኛውን አበባ አሰብሽ? ይሄኛውን አስቤያለሁ። ይሄንን? ኦ በጣም ቆንጆ። እሺ በቃ ሌሎቹን ቦታ ቦታ ስጫቸው። ኤማ አትረብሺ፣ ነይ እንደውም ምግብ እንቅመስ። ነይ ለልጅ ሰርግ ባለመገኘቴ በጣም አዝናለሁ። እዚህ ቢሆን ጥሩ ነበር። እኔም እዚህ ቢሆን ደስ ይለኝ ነበር። ምን እባክ አሜሪካዊ በማግባቷ በጣም ቅር ተሰኝቻለሁ። አንተ ደግሞ የምትወደውን ሰው በማግኘቷ ደስ ሊል ይገባል እንጂ። ኧረ እንደሱ ማለትማ ቀላለሁ። ምን አለ እንዳንተ ልጆች ጓዟን ጠቅልላ ብመጣ ነበር ጥሩነቱ። ሁለቱ ልጆቼ እዚህ ለመምጣት አልከበዳቸውም ነበር። አልማዝ እዚህ መጣ፣ አግብታ ቤተሰብ መመስረት ትፈልግ ነበር። ወንዱ ልጄ ደግሞ ከድሮም ጀምሮ የእርዳታ ድርጅት መክፈት ይፈልግ ነበር። ማኪስ ታውቃት የለ? ከእኔ ተለይታ መኖር ትችላል። እዚህ ግን ደስተኛ ነች ይመስለኛል። አሁን ድርጅቴ ውስጥ የኃላፊነት ቦታ ሰጥቻት ጥሩ እየሰራች። በጣም ጥሩ ነው ያደረከው በኃላፊነት ላይ መመደብ። ብታገባ ደግሞ ጥሩ ነበር። አንድ የማቀርብልህ ጥያቄ ነበረኝ። ማኪና እኔን ወንድ ልጅ ብናስተዋውቃቸውስ? አላውቅም። ማኪ ነጻ ሰው ነች። እንደዚያን ነገር የምትወድ አይመስለኝም። ሙሴ እንደተመረቀ ነግሬ ያለው አይደለም? እመነኝ ጥሩ ህይወት ይሰጣታል። አላውቅም። እኛ ብቻ እናስተዋውቃቸው፣ ቀሪው እነሱ ይወጡታል። እሺ ማስተዋወቁ ችግር የለውም። አየህ፣ ምንም ቢሆን ለልጆቻችን እድሉን የመክፈት ኃላፊነት አለብን። እነሱ ከፈለጉ ምን ችግር አለው? ግን ማኪ ለየት ያለች ልጅ ነች።
ደሞ እርግጠኛ ነኝ ልጄን ተወደዋለች። እስቲ ነው ያለ እንዴት ነው ቪዲዮ ተመቻችሁ? ከታች Subscribe የምትለዋን ሊንክ ከነደውላው በመጫን አዳዲስ የቃና ቪዲዮዎችን በትኩስ ያገኙ። ሰዎች እንዴት ናችሁ? ላለፉት 3 አመታት ያለውን የወሰን የገንዘብ ዝውውር ወደ ቢሮ አምጡልኝ። ሁሉንም? አዎ ሁሉንም። ነገ እንዲደርስ አድርጉልኝ። ሰውየው ግን ከልቡ ነው? ቆይ ራሱን በምን ሂሳብ ነው የሚያዝ? ማን ስለሆነ ነው እሱ እዚህኛ መጥቶ የሚያዝ? ሄሎ ወሰን። ይኸውልህ እኔ ግን አንተን ቢያደርገኝ እንደዚህ አይነት ነገር ውስጥ አልገባም። ሄሎ ሄሎ ወሰን ሄሎ ይኸውልሽ ይሄ እኔ ነኝ አይመል ግን አንድ ማወቅ ያለብሽ ነገር ያለ ይመስለኛል። ምንድነው ማወቅ ያለብኝ? ማኪና ካሌብ ፍቅረኛሞች ናቸው። ምን? ለማመን በጣም እንደሚከብድ ይገባኛል። ካሌብ ማለት ይሄ የኛ ሹፌር? አዎ እሱ። ይቺ ልጅ አባቷ ድፍት ብሎ እንዲሞት ነው እንዴ የምትፈልገው? መናገር ጥፋት ነው እንዴ? ስለነገርከኝ በጣም አመሰግናለሁ። ግን ይሄን ነገር ከነና ካንተ ውጭ የሚያቅሰዋል? አይ አይመስለኝም። ይሄን ነገር ባስቸኳይ ማስቆም አለብን። ስማችንንና ክብራችንን ስታጠፋው ዝም ብዬ ማየት አልችልም። ለጋሼ ልንገረው እንዴ? ለአዳሙ? ለምን? የሚመካባት ልጁ ምን እያረገች እንደሆነ ማወቅ አለ። ባክቱስ አመሰግናለሁ። ወይዘሮ ሙሉ ምግቡ በጣም ነው የሚጣፍጠው። ወደድከው? እባክህን ጨምር። ጣፍጦ በጣም ብዙ በላው። እና አዲስ አበባ ለምርከው? አዎ ምንም አልልም። ግን የሰው የመኪና ንዳድ በጣም ነው የሚያስፈራው። ችግሩ እኮ እዚህ ሀገር ሰው መኪና ይገዛና በአዲሱ መኪናው ነው መንዳት የሚለማመደው። ከብሬ እኮ ነው። ሌላው ሀገር መጀመሪያ መንዳት ተምረ ነው ከዛ በኋላ መኪና የምትገዛው። አልሚዬ መጣሽ? እሺ የራት ግብዣው ጥቤል ደረሰኝ። ምግብ ሞልቷል። ቁጭ ወይ። እግሬ መንገዴን ሳልፍ ሰላም ልበላችሁ ብዬ ነው እንጂ ባልተጠቀውበት ራት ላይ ልበጠብጣችሁ አይደለም። አልማዝ ዝም ብለሽ ቁጭ በይ። አልሚ ግን ሁልጊዜ እንደዚህ መሆን ለራሱ አይሰለቻት? በነገራችን ላይ ከኛ ድርጅት ጋር አብረው መስራት የሚፈልጉ ቱርኮች ደውለውልኝ ነበር።
ማሬ ተነስተሃለች? ወይኒ ማሬ ተነስተሃለች ወይ? በቃ አታናግርኝም ማለት ነው? ቢያንስ ያደረግኩትን ነገር ማወቅ የለብኝም? እየጠየከኝ ባልሆነ። እውነት ለመናገር ምንም ማውቀው ነገር የለም። በዚህ ሳምንት ትናንትን ጨምሮ ለራስ ሳትመጣ አራተኛ ቀን እየሰራው እንደሆነ ታውቂያለሽ። እና ታዲያ ቤተሰቦችን ችላ ማለት አለብህ? አሁንማ ምን አቶ አዳሙና ስራው ነው። ቤተሰቦች ከኛ ይልቅ ለነሱ ነው ቅድሚያ እየሰጠ ያለ። የማይገናኝ ነገር አታውሪ ወንሸት። ሲጀመር አዲስ አበባ የመጣ ነው አዲስ ህይወት ለመጀመር ነው። ላንቺና ለልጄ ጥሩ ህይወት ለመስጠት አይደለም እኔ እንደዚህ የምሰራው። ባሌን ማየት ማችል ከሆነ አዲስ ህይወት ጥንቅር ብሎ ይቅርብኝ። እዚህ የመጣሁት ለሱ አይደለም። አየህ፣ በስነ ስርዓት እንኳን ቁጭ ብለህ ከሚስት ጋር ቁርስ መብላት አልቻልኩም። እየጨቀጨቅሽ እንዴት ልብላ? አረ ጨቀጨቅኩ እንዴ? እኔ እኮ ነኝ ብቻዬን ከልጄ ጋር በር ተዘግቶብኝ እየዋልኩ ያለው። ይሄ ሁሉም ያጨቃጭቀን ስለ ማሪ ነው አይደለ? በደንብ ከተማ ውስጥ ለምን ድረስከው ማየጋቱን ብዬሽ ነበር። ልጄን እናት እንድታሳድጋት አልፈልግም። ልጄን ማሳደግ የምችል ሴት ነኝ። ያለ አንተ ግን ላደርገው አልችልም። እና ምን እንዳደርግ ነው የምትፈልጊ? ለእኔም ሆነ ለማማ ታስፈልገናል። ከነካኝ እንኳን ስንት ጊዜ ሆነ። ወይኒ፣ በየቀን ከጎንሽ አይደለም እንዴ የምተኛው? እሱ አንድ አይነት አይደለም። በቃ ተሳክቷል። ጥቁር አባይ የአዳም አክሲዮን ማህበር የታወቀ አስመጪ ሆኗል። አደረግ ነው። እንዴት ነሽ ኒኒዬ? አለሁልህ። ሰላም ነሽ? የቫት ማሽኑ በጣም አስቸግሮኛል። ጫፉ ተበላሽቶ ነው መሰለኝ እምቢ አለኝ። አቶ አዳሙ የሚገባኝን ሰጥቶኝ ስለማያውቅ አሁን እጁን ያገኛታል። እሱ ብቻ አይደለም፣ ይኸውልህ ይሄ የማይም ጭምር ነው። እሱ እንደዚህ ባያደርግ ኖሮ እናታችን በህይወት ትኖርልን ነበር። ያኔ ለአሜሪካን ሀገር ለህክምና ገንዘብ አበድረኝ ያልኩትን አስታውሰሽ ነው አይደለም? ግን አሁን የእሱን 10 እጥፍ እንወስድበታለን። ሊያውቁብን የሚችሉበት መንገድ ይኖር ይሆን እንዴ? ምንም፣ መጠንቀቅ ብቻ ነው ያለብን። የምናስመጣቸውን እቃዎች ብዛታቸውን መቆጣጠር አለብን። እሺ፣ ቀጣዩ ምንድን ነው? ቀጣዩማ በቃ ወደ ስራሽ መግባት ነው። እቃዎችን ኦርደር ማድረግ ብቻ ነው። ጠረጴዛ ላይ ያስቀምጡት። በደንብ አይታችሁታል? አዎ፣ 2 ጊዜ ተነዋል። አመሰግናል። ትንሽ ልጅ ሆነ ነማቅ እንዲህ አድገህና ትልቅ ሰው ሆነ ራስን በመቻል በጣም አደንቃለሁ። አመሰግናለሁ ጋሽ። ያው በስራ ይቀልድ የለም። አውቃለሁ። ለዚህም ነው የስራ እድገት ልሰጠ የፈለግኩት። እውነት? ታማኝና ጎበዝ ሰራተኛ ማግኘት ከባድ ነው። ስለዚህ አንተ ከፈለክ የድርጅቱ ፐርቼዘር እንድትሆን እፈልጋለሁ። በጣም አመሰግናለሁ ጋሽ። ምን ማለት እንዳለብኝ አላቅም። እሺ፣ ብቻ በቂ ነው። እሺ ጋሽ። ደሞዙም ቢሆን ጥሩ ነው። ቢያንስ ለእናት የምታስበውን ነገር ያግዛል። በጣም አመሰግናለሁ ጋሽ። ካሌ፣ ይህ የስራ እድገት አንድ ቢጠይቀው ነገር አለ። ምንም ይሁን ጋሽ፣ ከዛሬ ጀምሮ ከልጄ ከማኪ ጋር ምንም አይነት ግንኙነት አይኖርም። ተግባባን? ከልጄ ከማኪ ጋር ምንም አይነት የፍቅር ግንኙነት አይኖርም። ተግባባን? አዎ። Thank you.
ድርጅቱ ከዚህ በፊት ኦዲት ተደርጎ ያውቃል? እርግጠኛ አይደለሁም። እኔም ራሴ ለድርጅቱ አዲስ ነኝ። ለዚህ ነው እናንተ ኦዲት እንድታደርጉ የቀጠርኳችሁ። ሰነዱ ቢቀርብልን ማየት ስለምንፈልግ ነው። እሺ። ይህ ቪዲዮ ተመቻችሁ? ከታች ሰብስክራይብ የሚለውን ሊንክ በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያገኙ። ቆይ ምን ማድረግ ነው እንደዚህ የምታደርገኝ? ነገርኩሽ እኮ ማኪ፣ ከዚህ በኋላ አብረን መሆን አንችል። ለምን? ቤተሰቦችሽ አልተቀበሉኝ። መደባበቁም ሰለቸኝ። አታፈቅረኝም ማለት ነው? እዚህ ዓለም ላይ ፍቅር ብቻውን ዋጋ የለው። ቆይ ከመቼ ጀምሮ ነው እንደዚህ ማሰብ የጀመርከው? እንደውም በቂ እንደሆነ ያስተማርከኝ አንተ አይደለም? እባክሽ ማኪ፣ ከዚህ በላይ ከባድ አታደርጊ። ቤተሰቦችሽ የሚያስከብር ሰው ጋር ሆኝ ወጥቷል እኮ ከልጅነት ጀምሮ አይደል የሚያውቁ? እናቴ ቦታው ሙሉ የነሱ ሰራተኛ እንደነበረች አትርሽ። እሱ ደንታ አይሰጠኝም። እኔ ምን እንደማስብ ታውቃለህ? እነሱ ግን እንዳንቺ አያስቡማ። ለትንሽ ጊዜ ባኖራ ጥሩ ይመስለኛል። በቃ ይሄውን መጨረሻችን እንደዚህ ነው። አዝናለሁ ማኪ፣ ሁለታችንም እውነታውን መቀበል አለብን። ማደግ አለብን፣ ልጆች አይደለን። ያንን ጉዳይ ምን አደረስከው? ችግሩን ፈትቼዋለሁ። ሀሳብ አይገባሽ። ተስፋ አድርጋለሁ። እሺ። እንኳን ደህና መጣችሁ። ሁላችሁም ጥሪያችንን አክብራችሁ ስለመጣችሁ ከልብ አመሰግናለሁ። አማቾቼ 40ኛ ዓመታቸውን ሲያከብሩ መመልከት ለኔ ትልቅ ጸጋ ነው። Oh no! ሁሌም ቢሆን እንደ ልጃቸው እንዳዩኝ ነው።
እኔም ልክ እንደናትና አባቴ ነው ማያቸው። አረ እንደውም እማዬና አባዬ ብዬ ነው መጣራቸው። እወዳቸዋለሁ። ይሄንን ትልቅ ዝግጅት እንዳዘጋጅ ስለፈቀዳችሁልኝ አመሰግናለሁ። እሺ እራት ከመብላታችን በፊት ቤተሰቦቻቸው እንዲሁም ጓደኞቻቸው ስለነዚህ አስገራሚ ጥንዶች አንዳንድ ነገር ይናገሩልናል። አይ መናገረው ነገር አለ። ሰላም፣ እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? ማኪ ይባላለሁ። የአልማዝ ታናሽ እህት ነኝ። እስቲ ይህንን ቆንጆ ድግስ ላዘጋጀች ለአልማዝ እስቲ አንድ አጨብጭቡላት። አልማዝ ሁሌም ቢሆን ትክክለኛውን ነገር እንዳደረገች ነው። ጥሩ ቤተሰብ ያለው ባል አገባች፣ ቆንጆ የልጅ ወለደች። ኤማ የታለች? ኤማ! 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 ቆይ እንደውም ለሁላችሁም አንድ ጥያቄ አለ። ፍቅር ማለት ምን ማለት ነው? ቆይ ለሁላችንስ ቢሆን የሚያስፈልገን ፍቅር ብቻ አይደል እንዴ? ቆይ ሁላችንስ ብንሆን ፍቅር ፍለጋ አይደል እንዴ ያለ ነው? ፍቅር ስናገኝ ደግሞ ላለማጣት መሞከር አለብን። እኔ እወስዳታለሁ። በቃ ለማንኛውም ቺዝ። የተናገርኩትን ወደድከው?